ከፍተኛ ቀውስ ያደረሰ የሚገኘው የኮሮና ቫይረስ ወረርሽኝን መክታት ይቻል ዘንድ በመንግስት እየወጡ ያሉ መመሪያዎችን በመተግበር አካላዊ ርቀትን በመጠበቅ እንዲሁም ህግን ለማስከበር የሚንቀሳቀሱ የጸጥታ አካላትን በመታዘዝ ቫይረሱን ለመክታት የሚደረገውን ዘመቻ ማህበረሰቡ ሊደግፈው እንደሚገባ የአዲስ አበባ ከተማ ነዋሪዎች አሳስበዋል። ትልቁ ነገር መታዘዝ ነው። ከታዘዝን ይህን በሽታ ከሀገራችን እናጠፋለን። የሚወርደው ሁሉ ነገር የሚነገረው ነገር መስማት አለብን፣ መታዘዝ አለብንና ይሄ ሁላችንም ቆመን ይሄ ማየት አለብን፣ መስማት አለብን፣ መታዘዝ አለብን። መታዘዝ ደሞ ትልቅ ነገር ነው። ከታዘዝን ደሞ ይሄን በሽታ ይጣፋልና የፖሊስ አዛዦችም ሌሎችንም በዚህ በስራው ላይ ተሰማሩ ይሄን ስራን እንዲያግዙ የተወጣጡ በጎ ፍቃድ ላይም እየሰሩ ያሉ ሰዎች መታዘዝ አለብንና ይሄንን ለህዝቡ ላሳስብ ፈልጋለሁ። ሰው ራሱ ከራሱ መተባበር አለበት። መጨባበጫ ሆኖ አልቀርም። እናም ሰላምታ ነው ሰጠው ለሞታደር ስለሆንኩ ነው። በፊት እዚህ ኢትዮጵያ ህዝብ እንደነ አሁን ይሄ ከፖሊስ አባልና ከፌደራል ጋር ይሄ ከሰንበት ተማሪዎች ጋር አብሮ ቢሰሩ ቆንጆ ነው። ቤተክርስቲያንም እንኳ ሰላም ሲኖር ነው ሁላችንም እንኖረው። ሰላም ሲኖር ነው ቄሱ የሚቀደሰው ስጋው ደሙ ያቆርባል። ሰው ከሞተበት ስጋው ደሙ ያቆርባል። ይሄ ነው የምልህ። አሁን እንደ ሀገር የገጠመን ፈተና በድል ለመወጣት ሁሉም ዜጋ ቫይረሱ እንዳይስፋፋ የሚያደርጉ የመከላከያ ዘዴዎችን ያለመታከት በመተግበር እንደሚገባም አስተያየታቸውን የሰጡ የመዲናዋ ነዋሪዎች ጥሪ አቅርበዋል። ከመንግስትም ከሌላ ከጤና ቢሮም ከዓለም አቀፍ የጤና እንትን የሚተላለፉትን ነገሮች ሁሉ ተግባራዊ ማድረግ አለብን፣ መፈጸም አለብን እና እግዚአብሔር ከጎን እያመሰገንን እየጸለይን ይህንን ነገር ተግባራዊ ማድረግ አለብን። ጸሎትም ወሳኝ ነውና መጸለይ ያለብን ለሀገራችን። በሁሉም የሃይማኖት ተቋማት ላይ ጸሎቶች ቢደረጉ የበለጠ አጋዥ ይሆናል ብዬ አስባለሁ። ብቻንም ቤታችን ብንሆን ብቻንም በተቻለ መጠን ቤታችን ሆነን ያለውን ነገር እዛው እየተጋገስ እንጂ ህዝባችን በጣም ነው አንደርስትሜት አደረገው። ቫይረሱም በቃ ዝም ብሎ ነው ወሬ ነው ሚዲያ ሲያወራ ነው መንግስት ነው የሚያወራ የምን ነገር ነው ያለውና ትንሽ ይጨንጋል።